ናችሁ ደራ ናችሁ ሆይ ሮዚ ነኝ አዲስ ቪዲዮ ሰርቼ ወን እናንተ መጥቻለሁ እንዴት ናችሁ እንዴት ከረማችሁ አሎ አሎ እኔ በጣም ደራ ነኝ ዛሬ እንስ ቪዲዮ ሰርቼ ወን እናንተ መጥቻለሁ አንድ ዊግ አስተዋውቃችኋለሁ በጣም ርካሽ ግን በጣም አሪፍ የሆነ እንደ ፍሪዝ አይነት የሆነ በፖኒቴል ማድረግ የምንችለው በጣም ቆንጆ ዊግ አስተዋውቃችኋለሁ ዛሬ which is ከዚህ በፊት ማድረግ በጣም ብዙዎቻችሁ ጠይቃችሁኝ ነበር ስለዛ ዊግ ዛሬ አያያዙን እንዴት አድርጌ ስታይል እንደማደርገው ስንት ብር እንደሚሸጥና ኬት እንደገዛው እነግራችኋለሁ አዲስ የሆናችሁ ሰዎች ካላችሁ ግን በመጀመሪያ ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና ጠይቃለሁ ስለዚህ ቀጥታ ወደ ቪዲዮ እንገባለን ዊጉ ምን አይነት ነው መሰላችሁ እጅግ በጣም አሪፍ አይነት የሆነ ዊግ ነው የዛሬ 4 ወር አካባቢ ነበር እኔ የገዛሁት የነበረው በጣም ቆንጆ ነው በጣም ተመችቶኛል ይሆን ናቹራል የሆነ አይነት ፍሪዝ ነው ምን አይነት ነው ያ የምታዩት አይነት ዊግ ነው ዛሬ የማስተዋወቃችሁ የኢንስታንት አፕ ኤንድ ዳውን ይላል ሃፍ አንድ እና አንድ ደግሞ ፖኒቴል አይነት ዊግ ነው አብሮት የሚመጣው እና እኔ የገዛሁት ዋምቢ የሚባለው ነው ዋምፓ ግን አራት አይነት ስታይል ማድረግ የምንችለው አይነት ዊግ ነው ይሄ ዊጉ እንትን ነው ከርል የሆነ የሆነ ናቹራል የሆነ አይነት ከርል ነው እኔ የገዛሁት ግን በፓስትራም አላቸው በዌቭ አይነት ነገሮች አላቸው ችስ በጣም አሪፍ ነው ግን እኔ የገዛሁት ይሄኛውን አይነት ያችኋለሁ ውስጡ ይሄንን የሚመስለው በስነስርዓት የወላችሁ አሽጌ ነው ሁሉ ማስቀምጠው ስለ ሂውማን ሄር ያነሳሁት ቪዲዮ ላይ እንደነገርኳችሁ ላስቲኮቹን አልጥላቸውም ምክንያቱም እንደዚህ አድርጌ ማስቀምጥበት ነው ማለት ነው ይኸውላችሁ የፖኒቴሉ ይሄንን ነው የሚመስለው ይኸውላችሁ በጣም ብዙ ነገር ይመስላል ግን በቃ የሆነ ስስ የሆነ አይነት ይኸውላችሁ ፍሪዝ ነው የሚሆነው እዚህ ጋር የራሱ ይኸውላችሁ እንደዚህ አይነት ነገር አለው ይሄኛው ሽቦ የራሴ ነው ባለፈው እንዳደረኩት አስቀምጨው ነው ምክንያቱም ሌላ ከመፈልግ በዚሁ መጠቀም ይችላል በጣም ሴኩሪ ያረጋግልናል ይሄኛው ደግሞ ካደረግን በኋላ እንጠመጥበት ነው የራሱ አለው which is በጣም ነው የሚያምረው ይሄ ሲደረግበት እና ፍሪዙ ይሄንን ይመስላል ይሄኛው ደግሞ ከሃፍ ጀምሮ ማድረግ የምንችለው አይነት ዊግ ነው ይሁላችሁ ይሄ ደግሞ ይሄን ነው የሚመስለው እስቲ መተኮስም ይችላል ይላል ግን ለፍሪዝ ኢትስ ፐርፌክት ማለት ነው ይሁላችሁ ይሄን ነው የሚመስለው በጣም ያምራል ስለዚህ እንዴት አድርጌ ስታይል እንደማደርገው አሳያችኋለሁ ወደ ራሴ ጸጉር ልክ እዚህ ጀምሬ ከፍላለሁ እንደዚህ ኦኬ እንደዚህ ነገር የፖኒቴል ስናሲዝ ከጆሮአችን በላይ ነው መክፈል መቻል ያለብን ለምን የሚያምር አይነት እንትን ያመጣልናል ከፍታ ያመጣልናል ስለዚህ እንዴ ነው ይሄ ነገር እንዴ ነው እዚህ ጋር ሊቪንግ ኮንዲሽነር እና ትንሽ የቅባት አድርጌበታለሁ ለምን እንዲያለሰልሰው በዛሬ ሊቪንግ ኮንዲሽነር ስለሆነ ጸጉሬንም አይጎዳው እንደዚህ አድርጌ እንትን አድርጌዋለሁ እንደዚህ አይነት ብሩሽ ማበጠሪያ አለኝ እዚህ ጋር በጣም ሃርድ ነው ይሄኛው ደግሞ ለስላሳ ነው ስለዚህ መጀመሪያ ለማስያዝ እንዲመቸኝ እንደዚህ አድርጌ በሃርዱ አስተካክለዋለሁ ማስያዘው ጸጉር መሃል ላይ ነው ማደርገው እንደምታዩት እንደዚህ እዚህ ጋር ደግሞ ጄል አለኝ ኔክስት የምጠቀመው ውሃውን ካደረኩ በኋላ እንደዚህ ካስተካከልኩ በኋላ የኢኮ ጄል አለኝ እንደምታዩት which is በጣም ለረጅም ጊዜ የምጠቀመው አይነት ጄል ነው በጣም የሚስማማኝ እንደው ማርቆ አሁን አዲስ ገዝቼ ነው ቲንክ የሆነ ጊዜ ሜንሽን አድርጌው ነበረ እንደዚህ አድርጌ አስይዣለሁ ደግሞ የኤጅ ቡስተር አለኝ which is በጣም ብዙዎቻችሁ የወደዳችሁት ላስት ታይም አሳይቻችሁ ነበረ አዲስ ለሆናችሁ ሰዎች ይሁላችሁ እዚህ ጋር ኤጅ ቡስተር የሚባል ፕሮዳክት አለኝ የፊታችን ጸጉር በጣም ላለቀብን ሰዎች በጣም ብዙ ካልሆነ ይሄ በጣም በጣም የሚረዳ ወይ ትንሽ የብሩሽ አለችኝ ስለዚህ በሷ ወስዳለሁ ከዚህና ይኸውላችሁ አሁን እዚህ ጋር የምታዩት ጸጉሬ ማለት የቆዳዬ ይታያል እዚህ ጋር ምክንያቱም ጸጉሬ የፊቴ ላይ በጣም ስስ ስለሆነ ይኸውላችሁ ይሄንን ቀባዋለሁ ጥቁርም ነው እንደ ጄልም አይነት ነገር ነው በደንብ አድርጎ ነው የሚሸፍንልን በጣም አሪፍ ነገር ነው ያላያችሁት ሰዎች ካላችሁ አማዞን ላይ መግዛት ትችላላችሁ ከፈለጋችሁ ደግሞ ከአካባቢያችሁ ላይ ካለ ከቢዩቲ ሰፕላይ መግዛት ትችላላችሁ ሁሉም አይነት ቢዩቲ ሰፕላይ አሉ በከለር የሆኑም አሉ ሌላ አይነት ይሄ በቀይ ምናምን የሆኑ አሉ ግን ስቲል እነሱም ቆንጆ ናቸው ከለር አያወጣም ጸጉራችን ላይ እንደ ኖርማል እንደ ጄል አሁን ይሄ ፒንክ ነው እንደምታዩት ግን ክሊር ነው ስንቀባው ልክ እንደዛ ሁሉ ኤጅ ቡስተሩም አለ ግን ጥቁሩ ቢሆን ሞር በጣም ቆንጆ ነው
عارف نو أمي على رقم كنا توم تقرص له هنا لأن يعني ده زي شافن لنا يو أنا مول التالت أقول نو مياس مثلا أو يقول لك شو عندما تايوت ما لنا كيف أسي شو الله يا راسين أقول بدم أهم من دنو ما درجو يتلقوا نص دارلو مجمرة ما لس مهنا كهلا درجالو أب إيزي نو عندما تايوت هي نو على كوست زي كارلو أقول زيكارنا زيكا هنا جرا لو كتاتش دمو ودا لاي انت زي بزيا سي زونا هنا اتاك كارلو هنا تشيلنا تشيل بجي اي زوالو انت بتاعو انت زي اركي كزا ازيتشيكا لك كفر كوت بوتاكا كرابي انت زي اركوالو كتوالو مالت نونتونو ازيتشيكا انت دمو انت زيو كزا اتاك كارلو عينت نجر ويدا موزي مبلن يونش تنش يهيومان نجر من خلن مور بزا اندي الزيقا مادرق انشلالن ميتاي نجر اللم بتقام نو ميامرو بزيت تبلو ام ميامر عينت فريز يهونا المالت نو بطاقشو لك ترس اندزي اندي هونا المالت نو ሁለተኛው ነገር ደግሞ ምንድነው ማደርገው ይሄንን የራሳችን ጸጉር ደግሞ በጣም ትንሽ ከሆነና ትንሽ እንደዚህ ርዝመትም ከሌለ ወይም ደግሞ የራሳችሁ በጣም ረጅም ከሆነው ቺስ በጣም ቆንጆ ነው በጣም አጭር ጸጉር ደግሞ ካላችሁ እንደውም በጣም አሪፍ ነው የሚሆነው ምክንያቱም ልክ እዚህ ላይ በደንብ አድርጋችሁ ካሳያችሁ በኋላ ሂዩማን ሄር መጣም ዳል ትችላላችሁ ስቲል ብዝት ብሎ ቆንጆ ይሆናል ብዝት ያለ ከፈለጋችሁ ማለት ነው እኔ ግን ብዝት እንዴት ስላልፈለኩኝ በራሴ ጸጉር አድርጌ እንዳያችሁ ስታይል አድርጌዋለሁ አጭር ደሞ ጸጉር ካላችሁና ብዙም አይተቀለል ከሆነ just by ይሄ ፍሪዝ ይሆኑ ሂማን ሄሮች አሉ ወይ ደሞ ዊግም ቢሆን ላይክ ብቻ የነነዚ አይነት ቴክስቸር ያላችሁ የፍሪዝ ቴክስቸር ያለው አይነት ጸጉር መጠብለት ትችላላችሁ የዛኔ ቡፊላ which is ያምራል ማለት ነው ሁለተኛው ሌላኛው ማደርገው ምንድነው ደግሞ አረ የራሳችሁ ጸጉር ረጅም ከሆነ እስቲል እንደዚህ አድርጋችሁ ማድረግ ትችላላችሁ ይሄን ፍሪዝ አድርጋችሁ ይኸውላችሁ እንደዚህ ፍሪዝ አድርጋችሁ ማድረግ ትችላላችሁ እንደዚህ አይነት ፍሪዝ ማደርገው ይሄንን ጸጉር ወደ ኋላ አድርጋዋለሁ ይሄኛው የምታዩትን ይሄን ሹባው ከነሱ ባለፈው ያረኩበት የነበረ ነው ይሄኛው የምታዩት አይነት ሹባው አለ ስለዚህ ምንድነው ማደርገው እንደዚህ ወደ ኋላ አድርጌ እቺ ሹባው እዚህ ያስኳት መሃል ላይ እከታታለሁ እንደዚህ አድርጌ ከዛ የራሴን ጸጉር ወደ ላይ አነሳዋለሁ እንደዚህ ከዛ በውስጥ በኩል ነው መጠመልለው ማለት ነው በደም ጥምል አደርጋታለሁ እቺኛው አናላ ዞራትም መጀመሪያ የሌላትን ነው ማዞረው ለምን ገብቶ በደም በሚያስላለበት ሳይንት ላስቲክ ነገር ሁሉ አለው ሳብ ለማድረግ ማለት ነው ምክንያቱም በደም እንዲይዝልኝ አይወላችሁ ከዛ በጸጉሩ ልክ የዚህ አይነት እንትን ያመጣሪው ላችሁችን አያችሁ የዚህ አይነት ውጤት ያመጣልናል ከዛ አሁንም እንደዚሁ ተቀልለዋለሁ እስከሚያልቅ ድረስ ማለት ነው እስታች ድረስ ከዛ ምንድነው ማደርገው እታች ልክ መጨረሻው ላይ ስደርስ እዚህ ጋር እንደምታዩት መጨረሻው ላይ ስደርስ ወደ ውስጥ ነው ከታት ራሷን ያ ደስ ስለዚህ ይሄን ሹር እንደዚህ አደርጋለሁ ደስ እንደዚህ ይሆናል ማለት ነው ከፈለገ በዚህ ሳይድ እንደዚህ ማድረግ እንችላለን እንደምታዩት ይሆናል ወይም ደግሞ ወደ ኋላ ማድረግ እንችላለን ስቲል በጣም ይበዛል እንግዲህ እንትን የሚያደርጋችሁ ከሆነ ደግሞ ይኸውላችሁ እንደዚህ ስለዚህ ምንድነው ማደርገው አሁን ቀጥዬ ቤቢ ሄሮች ትንሽ ወጣ አረግለታለሁ ምክንያቱም ሞር እኔ እንኳን አልወድም እንደምታውቁት ግን ቤቢ ሄር እንደዚህ በጣም ሲወጣ ሞር የጸጉራችን እንትን በደም ያስተውቃል የራሳችን ነው አይነት ለምን የሆነ ብዝት ነገር ያደርጋል ቤቢ ሄር ሲወጣለት እንደዚህ አይነት ነገር አወጣለታለሁ
በዚህ ጋር እንደዛ ልክ የዚህ አይነት ሉክ ይሰጣናል ማለት ነው። ከፈለግን እንደዚህ ማድረግ እንችላለን ወይም ደግሞ እንደነገርኳችሁ ይሄንን ወደ ኋላ ማድረግ እንችላለን። ከበዛብን ደግሞ ትንሽ ከማል ከመሃል ላይ መቁረጥም እንችላለን ብቻስ እንደምንፈልገው ማለት ነው። ብዛቱ በጣም የሚያስጨንቃችሁ ከመሰላችሁ እንትን ማድረግ ይቻላል። ትንሽዬ ኮስት ኮስቱን ብንቆርጠው ትንሽ አነስ ይላል። ግን የሆነ አሁን በአካል ብታዩት የሆነ የሚያስጠላ አይነት ፍሪዝ አይደለም። በቃ በጣም የሚያምር የሆነ ፍፍት ያለ እንደዚህ ይነቃነቃል ይላል። አይከብድም እንደምትነው የሆነ ስስ ጸጉር እንዴት ነው በጣም ሻምፖ ኮንዲሽነር ተደርጎበት ፍሪዝ ሆኖ ድርቅ ሲል ከዛ የሚያመጥ የሆነ ልስልስ ያለ አይነት ጸጉር የለም። ልክ እንደሱ አይነት ባህሪ ነው ያለውና በጣም ነው የሚያምረው። እንደምታዩት እንደዚህ አድርጌዋለሁ። እዚህ ሹርባ ተሰርተን ራሱ ለበዓል ምናምን ማድረግ የምንችለው አይነት ጸጉር ነው ይሄ። ምክንያቱም የሆነ ፑፍ ያለ ነገር ነው ለሀበሻ ልብስ ራሱ ምናምን በጣም ነው የሚያምረው እና ሹርባ ተሰርተንም ይሄን ማድረግ እንችላለን። እንደምታዩትም እንደዚህ ዘመናዊ ስታይለኛ የሆነ አይነት ስታይሎች ማስያዝ እንችላለን። ያ ጋይስ ይሄንን ይመስላል። አራተኛው ደግሞ አሳያቸዋለሁ። ይሄንን አወጣዋለሁ። ከፈለጋችሁ እናንተ በደንብ አድርጋችሁ እንዲይዛችሁ በፒን በደንብ አድርጋችሁ ጥብቅ ማድረግ ይቻላል። እኔ ግን ያው አሁን ድጋሚም ስለምፈታው ብዬ ነው ያላደረኩት። ግን አድርጌው ብወጣ በደንብ አድርጌ በሽቦ አስገባበታለሁ። ምክንያቱም በደንብ አድርጎ ሴኪዩር ያደርግልናል። አሁንም ይሄ ግን በጣም ቆንጆ ነው፣ ግን ቢሆንም ሞር ቆንጆ አድርጎ ይይዝልናል። ስለዚህ አሁን ወደታች አስይዘዋለሁ ጸጉሬን ነው ማበጠሪያው። ስለዚህ አሁን የምጠቀመው ለፖኒቴል የምጠቀመውን አይነት ትንሹን ዊግ ነው ማለት ነው። ይኸውላችሁ እንደምታዩት ልክ እንደ ቅድሙ እችኛዋን ፓርት እዚህ አስያዝኩበት ያደርገዋለሁ። እንደዚህ ከዛ ጥቅልል አደርገዋለሁ። አሁን ጸጉሬ በዛ ስላለለት ይመቸዋል በጣም፣ ምክንያቱም በጣም አይዞርም ወደዚህም። ግን እንዳይወጋችሁ እንትኗ በጣም ትዋጋለች ነገር እና ወደ ጸጉራችሁ ሜክሹር መግባቷን እና እንደዚህ አደርገዋለሁ። ከዛ እቺ ጫፏን ሳዞር መጀመሪያ በላስቲኳ ሳይድ መሆን መቻል አለበት። ላስቲክ አለቻት። ከዛ ጥምልል አደርገዋለሁ። ሁላችሁ እንደምታዩት ሰፋ እያደረግኩኝ ጠመልለዋለሁ። ከዛ ወደ መጨረሻው ስደርስ ወደ ውስጥ እያስገባሁት እመጣለሁ። ከዛ ያልቃል ማለት ነው። እንደዚህ ይሆናል። እናንተ ግን ስታደርጉት ያው አድርጋችሁ ስለምትወጡ በሽቦ ያዝ ያዝ ማድረግ ትችላላችሁ። ራሴት በዚች ፍጥነት ውስጥ እንግዲህ ይኸውላችሁ ልክ እንደዚህ አድርጌ መዘነጥ እችላለሁ ማለት ነው። ይኸውላችሁ እንዴት እንደሚያምር ማድረግ እንችላለን። ያ ጋይስ እንግዲህ ለዛሬ ያሰብኩት ቪዲዮ ይህንን የመሰለ ዊግ ላስተዋወቃችሁ ነበረ። እኔ በጣም ስለወደድኩት እናንተም ገዝታችሁ ዝንጥ እንድትሉልኝ ስላሰብኩኝ ነው። በጣም ከቸኮልን አብሶ በጣም የሚመች አይነት ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ገዛ ትችላላችሁ። ልክ እንዲህ እያደረጋችሁ ዝንጥ በሉልኝ። በጣም ወዳችኋለሁ። እንደተለመደው የተሰማችሁትን ነገር ደግሞ ንገሩኝ፣ ጻፉልኝ፣ ኮመንት አድርጉ። እኔም እከታተላችኋለሁ። ለምትሰጡኝ አክብሮት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በሌላ ቪዲዮ በአዲስ ቪዲዮ ኔክስት ታይም እንገናኛለን። አሪፍ ቪዲዮ ይዤላችሁ እመጣለሁ። ስቴይ ቱን። ሰብስክራይብ አላደረጋችሁ ሰዎች ካላችሁ ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና እጠይቃለሁ። የዛሬም ቪዲዮ ጨርሻለሁ። ባይ ባይ ጋይስ። አይ ላቭ ዩ ባይ።